ሻሎም ሻሎም፣ የጌታ ጸጋና ሰላም ይብዛላችሁ። ኢየሱስ ክርስቶስ የተባረከ ጌታ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ያድናል። ዛሬም ጥናታችንን እንግዲህ እንቀጥላለን። ባለፈው ስልጣናችንን እንግዲህ እንዴት ፕራክቲስ እናደርጋለን በሚል ንዑስ ርዕስ ስር የተለያዩ ሀሳቦችን እያነሳን ያለ ነው። አንደኛው ያው ባለፈው እንደተመለከትነው ባለፉት ጊዜያቶች ውስጥ የዲያብሎስን ኃይል መስበር ነው፣ ምን ሰብሮ በመቃወም ነው ብለን አይተናል። በመቀጠል ደግሞ ያነሳነው ቶፒክ በውስጡ ሰውነታችን በመጠንከር ነው ብለናል። በውስጡ ሰውነታችን እንድንጠነክር የሚያደርገን ደግሞ መንፈስ ቅዱስ ስለሆነ በመንፈስ ቅዱስ ኃይል መጠንከር የሚለውን ሀሳብ አንስተናል። መንፈስ ቅዱስ ደግሞ በውስጣችን ሆኖ ልሳን እንደሚሰጠን የልሳንን ጥቅም እንደው አንስተን አይተናል። ባለፈው ደግሞ በውስጡ ሰውነታችን እንድንጠነክር የሚያደርግን ቃሉን መናገር፣ ቃሉን ማወጅ፣ ቃሉን ኮንፌስ ማድረግ እንደሚያስፈልግ አይተናል። ሌላው ደግሞ ቃሉን ማሰላሰል፣ ሜዲቴት ማድረግም እንደዚሁ በውስጡ ሰውነታችን በመንፈሳችን ጠንካሮች እንድንሆን እንደሚያደርገን ያየ ነው። ኢየሱስ ጌታ። ከዛው በመቀጠል ደግሞ ዛሬ የምናየው ሀሳብ እንደዚሁ ከቃሉ ጋር የተያያዘ ነው። በጣም የእግዚአብሔር ቃል ሕይወት ስለሆነ የእግዚአብሔር ቃል መንፈስ ስለሆነ በውስጣችን በጣም ጠንካራ የሆነ መንፈሳዊ የእግዚአብሔርን ነገር እንደሚያበዛልን ነው እያየን ያለ ነው። ጌታ ይባረክ። ኢየሱስ ያድናል። እንግዲህ ሌላው ዛሬ የምንመለከተው ደግሞ በውስጡ ሰውነታችን በኃይል ጠንካሮች እንድንሆን የሚያደርገን ቃሉን ማድረግ፣ ፕራክቲስ ማድረግ፣ ቃሉን መተግበር፣ ቃሉን መታዘዝ ማለት ቃሉን መናገር፣ ቃሉን ማሰላሰል፣ ማሰብ፣ ማውጣት፣ ማውረድ የሚለውን አይተናል። እዚሁ ኢያሱ ላይ ባለው ክፍል ላይ ነው እያየን ያለ ነው። ኢያሱ 1:8 ላይ እንደገና ምንድን ያለው የዚህ ሕግ መጽሐፍ ከአፍ አይለይ ካለ በኋላ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ ይላል። ሰው የእግዚአብሔርን ቃል ሲጠብቀውና ሲያደርገው ፕራክቲስ ማድረግ ቃሉን ሲጀምር ፕራክቲሲንግ ዘ ወርድ ኦፍ ጋድ በህይወቱ ሲኖር ምንድን ነው የሚለው መከናወን፣ መቃናት የሚባሉት ነገሮች በህይወት ውስጥ ኢፌክቲቭሊ ይሰራሉ ማለት ነው። ኢየሱስ ጌታ ነው። ያዕቆብም እንደነገረን በምዕራፍ 1 ቁጥር 22 ላይ ምን ይላል? ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሆኑ ይላል። ቃሉን አድራጊዎቹን ሰሚዎች ብቻ አትሆኑ። ራሳችሁን ዲሲቭ እያደረጋችሁ፣ ራሳችሁን ቢትሬይድ እያደረጋችሁ፣ ራሳችሁን እያታለላችሁ ቃሉን ሰሚዎች ብቻ አትሆኑ። መቼም በዚህ ዘመን ቃሉን ሰሚዎች ቃሉን ደግሞ በተወሰነ ደግሞ ተናጋሪዎችም አሉ። በጣም ሬር የሆኑት ነገሩ አማኞች በጣም በጣም ጥቂቶች የምንለው የሚለማመዱት ናቸው። ቃሉን በህይወታቸው የሚታዘዙና የሚያደርጉ ብዙዎች ቃሉን በመስማት ኢንተርቴን የሚያደርጉ ይበዛሉ እንጂ በማድረግ በመታዘዝ ቃሉ የሚጠይቀውን ኮሚትመንት፣ ቃሉ የሚጠይቀውን ጽናት መሰጠት፣ ቃሉ የሚጠይቀውን ትዕግስት የሚተገብሩና ቃሉን አድራጊ የሆኑት ግን በጣም ጥቂቶች ናቸው። ያለሱ ደግሞ ያለዚህ ደግሞ መንፈሳዊ ፍሬ፣ ጥንካሬ፣ ውጤትን ልናመጣ አንችልም። የእግዚአብሔር ቃል እንደሚነግረን እውነት ነው። ክርስትና የእኛ ትግል የእኛ ኢፈርት ውጤት አይደለም። በነፃ በክርስቶስ ኢየሱስ በጸጋ ያገኘነው ህይወት ነው። ያንን ግን ማጣጣም መለማመድ እና በዛ በተቀበልነው ስጦታ ደግሞ ተጠቃሚ የምንሆንበት የእኛ ደግሞ ሪስፖንሲቢሊቲ እና ኃላፊነት ደግሞ እንዳለብንም አዘ ሴም ታይም የእግዚአብሔር ቃል ይነግረናል ማለት ነው። ስለዚህ አንዱ ኃላፊነታችን የእግዚአብሔርን ቃል አድራጊ መሆን፣ ዱወር መሆን፣ ሰሚ ብቻ ሳይሆን ራስን እያሳሳቱ ራስን ዲሲቭ ማድረግ ሳይሆን ቃሉ መታዘዝ ቃሉን መለማመድ ቃሉ የሚጠይቀውን ዋጋ በመክፈል በጽናት በመሰጠት በቃሉ ውስጥ ያለውን ህይወትና በረከት ተጠቃሚ ደግሞ እንደምንሆን በዚህ ክፍል የእግዚአብሔር ቃል ይነግረናል። ኢየሱስ ክርስቶስ ጌታ ነው። ፕሬዝ ጋድ። እንዳልኳችሁ ቅድም በርካታ ቃሉን የሚናገሩ እና ቃሉን የሚሰሙ በመስማትና በመናገር ሂደት ውስጥ ያሉ ሰዎችን ልናገኝ እንችላለን። ነገር ግን ቃሉን የሚያደርጉና የሚታዘዙት ግን በጣም ጥቂቶች እንደሆኑ ነው የምናየው። ቃሉን መተግበር ማለት በምንም ሁኔታ ውስጥ ሆነን በምንም በምናልፍበት በምንም ሲችዌሽን ውስጥ ጥሩ ነው ያልነውም ይሁን ጥሩ አይደለም ያልነውም ይሁን በእኛ አገላለጽ በእኛ አረዳድ እኛ ያለንበትን ሁኔታ በምንገልጥበት በየትኛውም ሁኔታ ውስጥ እንሁን ቃሉ የሚለውን ብቻ ያለምንም ቅድመ ሁኔታ ማድረግ መታዘዝ እና መፈጸም የሚለውን ሀሳብና ፍቺ ነው የሚሰጠን ኢየሱስ ጌታ ነው። ለምሳሌ ንገራችሁ
ፊልጵሶስ ምዕራፍ 4 ቁጥር 6 ላይ እግዚአብሔር ቃል ሲናገር በነገር ሁሉ በጸሎትና በምልጃ ከመስጋና ጋራ በእግዚአብሔር ዘንድ ልመናችሁ ወይም ጥያቄያችሁን አስታውቁ እንጂ በአንዳች አትጨነቁ ብሎ እግዚአብሔር ቃል ይነግረናል። ይሄ እግዚአብሔር ቃል መርህ ነው፣ ቃሉ ያዘዘን የቃሉ ፕሪንሲፕል ነው። ይሄንን ቃል ስንመለከትን በማንኛውም ጉዳይ ማለት ነው፣ በማንኛውም ሁኔታ በማንኛውም ጉዳይ ውስጥ በመጸለይ ያለንበትን ሁኔታ ለጌታ ማሳወቅና ከዛ በኋላ ግን አለመጨነቅ ነው የሚለው ቃሉን ስናነባው አይደል እንዴ? ብዙዎች ግን በጣም በሚገርም ሁኔታ ይጸልያሉ፣ ከጸለዩ በኋላ እየጸለዩ ምን ያደርጋሉ? ይጨነቃሉ። እነዚህ ሰዎች እንግዲህ ይሄን ቃል ምን አላደረጉትም፣ አልታዘዙትም፣ ዶር አይደሉም ለዚህ ቃል ማለት ነው። ይህን ቃል ሊሰሙት ይችላሉ። ዓለም ልክ ነው፣ አትጨነቁ ነው ጌታ ያለው፣ እኔ ግን ሲሉ ትሰማቸዋላችሁ። ሰዎች ጌታ ልቤን ያውቃል ይላሉ። እግዚአብሔር በቃሉ የነገረንን ነገር ነው ሁል ጊዜ ኃላፊነት ወስዶ የሚሰራው። በቃሉ ከተናገረው እና በቃሉ ካለው ውጭ እግዚአብሔር ምንም ነገር ሊያደርግ አይችልም። ከቃሉ ጋር የተጣረሰ የተቃረነ የተጣላ ነገርን እግዚአብሔር ሺ የምህረት የፍቅር አምላክ ቢሆን ከቃሉ ጋር አይቃረንም። እግዚአብሔር ከቃሉ ጋር አይጋጭም። ቃሉን የሚሰብር አምላክ አይደለም። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር በቃሉ የታመነ ነው። ሐሰትን ይናገር ዘንድ ጌታ ሰው አይደለም ብሎ እግዚአብሔር ቃል ይነግረናል። ማለት እግዚአብሔር በቃሎቹ የታመነ አምላክ ነው። ስለዚህ የሚያደርግልን እንደ ቃሉ ነው፣ እንደነገረን ቃል ነው እግዚአብሔር በሕይወታችን የሚሰራው። ስለዚህ እንደተናገረን ቃል ያልሆነ የህይወት ልምምድን እየኖርና እየተለማመድን እግዚአብሔር ደግሞ በዚህ በኩል የሆነ ነገር እንዲያደርግልን ኤክስፔክት ማድረግ የለብንም። ለዚህ ነው ራሳችሁን እያሳታችሁ ቃሉን የምትሰሙ ብቻ አትሁኑ፣ ነገር ግን አድራጊዎች ሁኑ፣ ታዛዦች ሁኑ ብሎ የሚነግረን። መታዘዝ ዋጋ ያስከፍላል። ኮሚትመንትና መሰጠትን፣ ፈቃድን፣ መሰዋትን ይጠይቃል። ኮሚትመንት ኮንትሪቢዩሽን አይደለም። ቃሉን መታዘዝ ማለት በጣም መስዋዕትነት ይጠይቃል። አንድ ምሳሌ አንድ መጽሐፍ ሳነብ ምን ይላል? ዶሮ፣ ላምና አሳማ አብረው ሲጓዙ እያለ አንድ መንደር ሲደርሱ አንድ ማስታወቂያ ያነበቡ ይባላል። እና ማስታወቂያው በጣም በረሃብ በዛ መንደር ውስጥ የነበሩ ሰዎች በብዛት ስላለቁ ምን ይላል ማስታወቂያው? የበኩላችሁን እርዱ፣ የበኩላችሁን አድርጉ ነው የሚለው ማስታወቂያው። ከዛ ሶስቱም አይተው በጣም የሚገርም ነገር ነው፣ ስለዚህ የራሳችንን አስተዋጽኦ ማድረግ አለብን ብለው ዶሮ ምን አለች? ከዚህ ቀን ጀምሮ የምፈለፍለው እንቁላል በቃ ለዚህ እርዳታ ለዚህ ሰብአዊ አገልግሎት ይዋል ብላ አለች። ከዛ ደግሞ ላም ምን አለች? ከዚህ በኋላ የሚታለበው ወተቴ ለዚህ አገልግሎት ይዋል አለች። ሁለቱንም አሳማ አዳመጠቻቸውና ምን አለች አሉ? እናንተ ዶሮም ብትሆኚ አሳማም ብትሆኚ፣ ዶሮም እንቁላሉን ከፈለፈልሽ በኋላ እንቁላሉን ከሰጠሻቸው በኋላ እንቁላሉን ጠብሰው ይብሉት፣ ቀቅለው ይብሉት፣ ሲፈልጉ ጥሬውን ይጠጡት፣ ከአንቺ ጋር አይገናኝም፣ አንቺን አይጎዳሽም፣ አንቺን አይነካሽም፣ ምንም አንቺ ለሚያመጣው ተጽዕኖ የለም። ላምን ብትሆኚ ሲፈልጉ ወተቱን አፍልተው ይጠጡት፣ አርግተው ይጠጡት፣ ጥሬውንም ይጠጡት፣ ከአንቺ ጋር የሚገናኝ ነገር የለም አለች። እንደ አሳማ ምን አለች? እኔ ግን ለዚህ እርዳታ ለዚህ በጎ ዓላማ ግን ተሰውቼ ታርጄ ራሴን እኔው ነኝ ተሰውቼ ታርጄ ስጋዬን የምሰጠው፣ ስለዚህ እኔ ራሴን ነው የምሰጠው አለች አሉ። እና ምን አለች? የእናንተ ኮንትሪቢሽን ነው የእኔ ግን ኮሚትመንት ነው አለች አሉ። እና ከዚህ ምሳሌ የምንረዳው ነገር የእግዚአብሔርን ቃል ለመታዘዝ አስተዋጽኦ የሆነ ገንዘባችንን እንደው አዋተን አስራት ሰተን መባ ሰተን ስጦታ ሰተን የሆነ ነገር ሰተን የሆነ ነገር አድርገን መድረክ ላይ ስብከት ሰብከን ወይ ዝማሬ ዘምረን የሆነ ነገር አድርገን የምንገላገለው ጉዳይ ሳይሆን ለእኔ ሊሆን የሚወድ ቢኖር ራሱን ይካድ ብሎ እንዳለን ማለት ነው። ሰውነታችንን ቅዱስና ሕያው መስዋዕት አድርጎ ማቅረብ፣ መሰዋት፣ መግደል ዕለት ዕለት የክርስቶስ የሆኑት ስጋን ከክፉ መሻቱ ጋር ምን ያደርጉ የሰቀሉ ናቸው። መስቀያ ቦታ መስቀል የስቃይ የመሞቻ የቅጣት የጭንቀት ቦታ ነው አይደል እንዴ? የእግዚአብሔርን ቃለም ስንታዘዘው ለጊዜው ሊያስጨንቅ ሊከብድ ለስጋችን ፔን ያለው ሊመስል ይችላል። ኮሚትመንት ይጠይቃል። ፍሬው ውጤቱ ሪዛልቱ ግን በጣም አስገራሚ አስደናቂና የላቀ የእግዚአብሔርን ነገር የምንለማመድበት ነው የሚሆነው። ስለዚህ በውስጥ ሰውነታችን በመንፈሳችን ጠንካራ ለመሆን ቃሉን መታዘዝ ያስፈልጋል። ቃሉን ሰሚ ብቻ ሳይሆን አድራጊ መሆን ያስፈልጋል። ጸልዩ በነገር ሁሉ ከዛ አትጨነቁ ካለ ከጸልዩ በኋላ መጨነቅ ቃሉን አለመታዘዝ ነው ማለት።
ቃሉን በከፊል ማድረግ ሙሉ ለሙሉ ካለ ማድረግ ጋር አንድ ነው። ምንም ልዩነት የለው ወገኖቼ፣ ኢየሱስ ጌታ። ስለዚህ ስኬት ቃሉን የሚያደርጉ ሰዎች ንብረት ነው። ውጤታማነት፣ ፍሬያማነት ቃሉን የሚያደርጉ ሰዎች ውጤት ነው። እግዚአብሔር ኢያሱን ያለው ይሄ ነው። አድርገው ከዛ ይከናወንልሃል፣ ይሳካልሃል፣ ይቃናልሃል ያለው ለዚህ ነው። ክብር ለኢየሱስ ይሁን። የወንጌል እውነቶችን በተግባር መተግበር፣ የወንጌል እውነታዎችን፣ የእግዚአብሔር ቃል እውነታዎችን በሕይወታችን በተግባር መታዘዝ የሚያስደንቁ የስኬት ውጤቶችን ያመጣልናል። የሚያስደንቁ የስኬት ውጤቶችን እንድንለማመድ ያደርገናል ማለት ነው። ኢየሱስ ጌታ ነው። ዘዳግም ምዕራፍ 28 ቁጥር አንድ ላይ ምን ይላል? እንዲህም ይሆናል የአምላክን የእግዚአብሔርን ቃል ብትሰማ ዛሬም ያዘዝኩን ትእዛዙን ሁሉ ብታደርግ ብትጠብቀውም አምላክ እግዚአብሔር ከምድር አሕዛብ ሁሉ ላይ ከፍ ከፍ ያደርግሃል ይላል። ከፍታው ያለው የእግዚአብሔርን ቃል በመታዘዝ ውስጥ ቃሉን በማድረግ ውስጥ ነው ያለው። እንዲሁ በባዶ ሜዳ ዝም ብሎ ኮንፌስ አደረግኩ ምናምን ብሎ በማለት ብቻ የሚመጣ ነገር አይደለም። ሟርት አይደለም። ዝም ብሎ መንፈሳዊ ሰላቢነት አይደለም። የእግዚአብሔርን ቃል መናገር ማለት የታዘዝንና በቃል ውስጥ የተሰጠንን መርህ ተግባራዊ በማድረግ በመኖር ነው ፍሬውን የምንለማመደው ማለት ነው። ኢየሱስ ጌታ። እዚህ ፊልጵስዩስ ላይ ቅድም ያነበብኩት ክፍል ላይ ፊልጵስዩስ 4:4 ላይ ምንድን ነው የሚለው? ሁልጊዜ በጌታ ምን ይበላችሁ? ደስ ይበላችሁ። ደግሜ እላለሁ፣ ደስ ይበላችሁ ይላል። መቼ መቼ? ሁልጊዜ። ብዙ አማኞች ይህን ቃል ያውቃሉ፣ ነገር ግን ሁልጊዜ ደስተኞች አይደሉ። ዊች ሚንስ አይታዘዙትም ቃሉን። ቃሉ ምንም ውስጥን ምንም ውስጥም እለፍ ሁል ጊዜ ግን በጌታ ምን ይበል? ደስ ይበል። የደስታን መሰረት ማዕከል ዋና ማድረግ ያለብህ ጌታ ነው ብሎ ነው የሚለው። ስለዚህ ቃሉን አድናጊዎች፣ ቃሉን ታዛዦች በዚህ ቃል መሰረት ሁል ጊዜ የሚደሰቱት በጌታ ነው እንጂ በሰው፣ በዘመድ፣ በገንዘብ፣ በእውቀት፣ በንብረት፣ በሚሰበስቡት ሀብት፣ በቁስ፣ በምናምን ላይ ደስታቸውን በአገር ላይ በሁኔታ ላይ አይመሰረቱም። በስልጣን፣ በጊዜያዊ፣ በወቅታዊ፣ በአላፊ ነገር ላይ አያደርጉትም። ደስታቸውን በምንም የህይወት ሁኔታ ውስጥ የእውነት የህይወት ሲቹዌሽን ውስጥ ይለፉ። የደስታቸው ግን መሰረት የሚያደርጉት ጌታን ራሱን ነው ማለት ነው። ስለዚህ በውስጡ ሰውነታችን በመንፈሳችን ጠንካራና ብርቱ ለመሆን ቃሉን ታዛዥ፣ ቃሉን አድራጊዎች ልንሆን ይገባናል። ቃሉን ዝም ብለን እንደ ክላሲካል ወይ እንደ ፊክሽን ወይ ዝም ብለን እንደዚሁ ብቻ ላይላውን የምንሰማ ብቻ ሳንሆን አድራጊዎች፣ ታዛዦች፣ ፔን ቢኖረውም ኮሚትመንትን ቢጠይቅም ትዕግስት ቢጠይቅም ዋጋ ቢያስከፍልም ቃሉን ለመታዘዝ ቃሉን ለማድረግ ግን ራሳችንን ባሰለጠንንና ባዘጋጀን ቁጥር በቃል ውስጥ ያለውን ፍሬ በመብላት መንፈሳችንን ጠንካራ፣ ብርቱ፣ አሸናፊና ስልጣናችንን ደግሞ በተገቢ ሁኔታ መጠቀምና መለማመድ እንችላለን ማለት ነው። ክብር ለኢየሱስ ይሁን። ኢየሱስ ያድናል። ፕሬዝ ጋድ። ሌላው የምንመለከተው በውስጡ ሰውነታችን በመንፈሳችን ጠንካራ እንድንሆን የሚያደርገን ነገር ደግሞ ምንድን ነው ብለን ካልን ከዚሁ ጋር የተያያዘ ነው። ኢየሱስ ጌታ ነው። ሁል ጊዜ ለቃሉ አሁንም ቅድሚያ መስጠት፣ ፕራዮሪታይዝ ማድረግ ካለብን፣ ፕራዮሪቲ መስጠት ካለብን ከምንም በላይ ለእግዚአብሔር ቃል ነው መሆን ያለበት። ለመምከርም ቢሆን ለማንኛውም መፍትሄ ስናስብ መጀመሪያ ማስቀደም ማሰብ ያለብን የእግዚአብሔር ቃል ሊሆን ይገባል። እዚህ ምሳሌ ምዕራፍ 4 ቁጥር 20 እስከ 22 ላይ ምን ይላል? ልጄ ሆይ ንግግሬን አድምጥ፣ ወደ ቃሌም ጆሮህን አዘንብል፣ ከዓይንህ አታርቃት፣ በልብህ ውስጥም ጠብቃት፣ ለሚያገኟት ሕይወት ለስጋቸውም ፈውስ ሁሉ ነውና ይላል። ይኸው ጆሮ ይላል፣ ዓይን ይላል፣ እንደገና ልብ ይላል። ማለት ይህ የሚያሳየው ትኩረት መስጠት ፕራዮሪቲ የምናደርግበትን ነገር ነው የሚያሳየን። ስለዚህ ለእግዚአብሔር ቃል ሁል ጊዜ ቅድሚያ መስጠት አለብን። ለእግዚአብሔር ቃል ሁል ጊዜ በምንም ሁኔታ ውስጥ መቅደም ያለበት የእግዚአብሔር ቃል ሊሆን ይገባል። የእግዚአብሔር ቃል የመጨረሻ አማራጭ አይደለም መሆን ያለበት። የእግዚአብሔር ቃል ከማንም ነገር ከምንም አማራጭ በፊት መቅደም ያለበት የመጀመሪያ ዋነኛ ተመራጫችን መሆን ያለበት ቅድሚያ ልንሰጠው የሚገባው የእግዚአብሔር ቃል ሊሆን ይገባል። ኢየሱስ ጌታ ነው። ይሄ ሲሆን መንፈሳችን የምናጠነክርበት መንገድ ነው ማለት ነው። የህይወታችንን አቅጣጫ ከምንም ነገር ይልቅ ለቃሉ ቅድሚያ በመስጠት መምራት ይጠበቅብናል። ይሄ ኃላፊነታችን ነው። ብዙ ጊዜ በአማኞች ህይወት ውስጥ ትልቁ ክፍተት እኔ እንዳየሁት እንደተረዳሁት በእኔም ህይወት ውስጥ አሳልፌ እንዳየሁት ከቃሉ ይልቅ ቅድሚያ ለሰዋዊ ነገር ለወዳጅ ለዘመድ ምክር፣ ለጓደኛ ምክር ወይ ለትንቢት፣ እነዚህ ነገሮች አያስፈልጉም አይደለም እያልኩ ያለው፣ ያስፈልጉናል፣ ግን ደግሞ ሁለተኛ ተከታይ ነው መሆን ያለባቸው እንጂ ቀዳሚ ሆነው መቅደም ልክ ምንድን ነው እሱ
ሁሉ ጊዜ ፈረሱ ከፊት ጋሪው ከኋላ ሲሆን ተከከለኛ አከይ ጋሪው ከፊት ፈረሱ ከኋላ ሆኖ ከሆነ ተከከለ አይደል ልክ እንደዚሁ መቅደም ሁሉ ጊዜ ማስቀደም ያለብን የእግዚአብሔር ቃል ምን ይላል ለምንም ኢሹ ለምንም ጉዳይ መጀመሪያ መጠየቅ ኮስችን ማድረግ ያለብን ለነዚህ ጉዳዮች የእግዚአብሔር ቃል ምን ይላል የሚለው ነው መቅደም ያለብን ከዛ በኋላ የዘመድ የዋደኛ የሐኪም የማንኛውም አማካሪ ካውንስለሮችና ምክር ምን ፈልግባቸው ነገሮች ከእግዚአብሔር ቃል ቀጥሎ ማድረግ ያንን እንዲደግፍልን ሰፖርት እንዲያደርግልን እንጂ ዋና ሊሆኑ አይገባም ማለት ነው ስለዚህ እነዚህ ነገሮች ባላሳቸው ችግር ባይኖራቸው እንኳን ቅድሚያ መስጠት ያለብን ለቃሉ መሆን አለበት ማለት አሁን ግዜ እንደ ቀላል ምሳሌ ላሳያችሁ አንድ ሰው ሲታመም ከቃሉ ልክ ብዙ ጊዜ አይታችሁ ከሆነ ሰው ሲታመሙ የመጀመሪያው ቅድሚያ የሚሰጡት ነገር ሐኪም ቤት መሄድ ዶክተር የሚለው ነገር ወይ ሳምባዲ እንዲያረጋግኝ እኮ ምን ላርግ የሚለው ጉግል ማድረግ ምናምን ይቀድማቸዋል እነዚህ ነገሮች ይጠቅማሉ አስፈላጊ ስለሆኑ ነው የተሰጡን ያስፈልጋሉ ነገር ግን ለምሳሌ ካመመኝ ለህመሜ እግዚአብሔር ቃል ምን ይላል ከተጨነቅኩ ለጭንቀት እግዚአብሔር ቃል ምን ይላል ከፈራው ስለ ፍርሃት እግዚአብሔር ቃል ምን ይላል የተለያየ ቻሌንጅ ሲገጥመኝ ለዛ ቻሌንጅ እግዚአብሔር ቃል ምንድነው የሚለው ነው ማስቀደም ያለብን እንጂ ሰዎች ሁኔታ የሚሉትን አይደለም ማስቀደም ያለብን ቅድሚያ ለቃሉ በሰጠን ቁጥር መንፈሳችን ጠንካራ ይሆናል የውስጥ ሰውነታችን ብርቱ ይሆናል መንፈሳዊ ጥንካሬ ስለሚሰማን ኢዚሊ ቻሌንጆችን ማሸነፍ መዋጥ እና መግዛት መቆጣጠር እንችላለን ቃሉን ካላስቀደምን ግን በብዙ ነገር ተጠቂ ሆነን የትራይ እንደ ኤረር ህይወት የሙከራ ህይወት ነው ምናደርገው ሙከራ ደግሞ ብዙ ጊዜ ፌለሪቲዎች ይበዙታል የእግዚአብሔር ቃል የቀደመበት ህይወት ግን ፌለሪቲ አይደለም የሚሆንበት ኤፌክቲቭ የሆነ ውጤታማነትን እንለማመድበታለን ኢየሱስ ክርስቶስ ጌታ ነው ብዙ ጊዜ አሁን አንደኛ ነገስት ምዕራፍ 16 ቁጥር 12 ላይ ስለ አንድ ንጉስ የእግዚአብሔር ቃል ይናገራል ምን ይላል በነገሰ በ39ኛው አመት አሳ እግሩን ታመመ ደዌም ጸናበት ነገር ግን በታመመ ጊዜ ባለመድኃኒቶችን እንጂ እግዚአብሔርን አልፈለገም ይላል ቀድሚያ ወደ እግዚአብሔር አልመጣ ከእግዚአብሔር ወደሚገኘው መፍቴ ከመምጣትና እግዚአብሔርን ከማስቀደም ይልቅ የአሳ የሚባል ንጉስ መጀመሪያ የፈለገው ባለመድኃኒቶችን እንጂ እግዚአብሔርን አይደለም ይላል ስለዚህ አልዳነም እንደሞተ እግዚአብሔር ቃል ይነግረናል ሶ ብዙ ጊዜ አምሮአችንም ሆነ በዙሪያችን ያሉ ሰዎች ጓደኞቻችን ቤተሰቦቻችን ዘመዶቻችን የቅርብ ምንላቸው ሰዎች ወደ ተለያየ መፍቴ ነው ብለው ወዳሰሙትና ወዳመኑበት መንገድ እንደሄድ ሊገፉን ይችላሉ የኛ ግን ውሳኔ መሆን ያለበት ሁሉ ጊዜ የህይወታችን ዲሲዥን ሜከርስ እግዚአብሔርና ከእግዚአብሔር ቀጥሎ እኛ እንጂ ሰዎች ሊሆኑ አይገባም ዘመድ ቤተሰብ ጓደኛ አይደለም መሆን ያለበት ውሳኔያችንን ከእግዚአብሔር በመስማት ከቃሉ በመቅዳት ከቃሉ በመስማት እኛንን መወሰን ያለብን ስለዚህ የኛ ውሳኔ መሆን ያለበት በየትኛውም የህይወታችን አቅጣጫ ቅድሚያ መስጠት ያለብን ለቃሉ ብቻ ሊሆን ያስፈልጋል ቃሉ የሚለውን ማድረግ ሊሆን ይገባል ማለት ነው ኢየሱስ ጌታ ነው ምንም ነገር ከማድረጋችን በፊት ከመወሰናችን በፊት ስለዚህ ጉዳይ የእግዚአብሔር ቃል ምን ይላል የሚለውን ማስቀደም አለብን ይሄን ጥያቄ ኮስችን ማድረግ ያስፈልገናል ስሜታችን አእምሮአችንና ልምምዳችን የሚለንን መሆንና ማድረግ ሳይሆን የእግዚአብሔር ቃል ምን ይላል ምክንያቱም የምንወዳቸው የሚወዱን ሰዎች አንዳንድ ጊዜ የሚመሩን የሚሰጡን ምክር የሚያሳዩን አቅጣጫ ከእግዚአብሔር ሐሳብና ፈቃድ የሚያወጣ ከፍጻሜያችንም ኮምፕሊትሊ የሚለያየን ውሳኔ ውስጥ እንድንገባ እና የህይወት ኪሳራ ውስጥ እንድንገባ ሊያደርጉን ስለሚችሉ በየትም ጉዳይ ላይ በሜሬጅ ጉዳይ ልንለው እንችላለን በፈለጋችሁት በቢዝነስ ጉዳይ ብለው ዋትኤቨር መቅደም ያለበት ለሁሉ ነገር ደግሞ የሚገርመው የእግዚአብሔር ቃል መልስ አለው የእግዚአብሔር ቃል መፍትሄ አለው በምንም ይሹ ላይ ወደ እግዚአብሔር ቃል ብንመጣ ከእግዚአብሔር ቃል ውስጥ መልስ እናገኛለን ኢየሱስ ክርስቶስ ጌታ ነው ፕሬዝ ጋድ ስለዚህ በውስጡ ሰውነታችን እንግዲህ በመንፈሳችን ጠንካራ ሆነን መንፈሳዊ ስልጣናችንን ፕራክቲስ ለማድረግ በዕለት ተዕለት ህይወታችን ለመለማመድ ሁሌ ቃሉን የምናስቀድም ልንሆን ይገባናል ማለት ነው ክብር ለኢየሱስ ይሁን ኢየሱስ ክርስቶስ ጌታ ነው ፕሬዝ ጋድ በቀጣይ ደግሞ ኔክስት ደግሞ በሌላ ንዑስ ሐሳብና ንዑስ ርዕስ ላይ ስልጣናችንን እዚህ ምድር ላይ በህይወት እያለን
እንዴት እንደምንለማመደው ይህን ሀሳብ ምክንያቱም እንዴት ነው ስልጣናችን ፕራክቲስ የምናደርገው ስንል እዚሁ ምድር ላይ እያለን ነው። በዚሁ በአሁኑ ፕሬዘንት ኤጅ ላይ ነው ስልጣናችንን ፕራክቲስ ማድረግ ያለብን። እዛ ሲሄድ አገሬ በሰማይ ነው ብለን እዛ ስንሄድ የምንለማመደው መንፈሳዊ ስልጣን ሳይሆን የተሰጠን እዚህ እባብና ጊንጡን የተባሉት የመናፍስቱ የክፉ የጨለማ የእርግማን አለማቶች በሚሰሩበት በዚህ ዓለም ላይ ነው አውቶሪቲያችንን ወይንም የተሰጠንን ስልጣን መጠቀምና ፕራክቲስ ወይም መለማመድ ያለብን። ስለዚህ እዚሁ ምድር ላይ ስለሆነ እዚሁ ምድር ላይ ስልጣናችንን ደግሞ ፕራክቲስ በማድረግ እንዴት መለማመድ እንደሚገባ በቀጣይ ሀሳብ እናያለን። ኢየሱስ ጌታ ነው። በዚህ ነገር ላይ በጣም ወገኖች እኔ እመክራችኋለሁ፣ ደጋግሜ ያሳስባችኋለሁ። ይህንን መልእክት እና ይህንን ሀሳብ ደጋግማችሁ ስሙት፣ ደጋግማችሁ አሰላስሉት፣ ሜዲቴት አድርጉት፣ ተጠቀሙበት። በጣም ህይወትን ቀላል የሚያደርግ መርህ ነው። እኔ በጣም በህይወቴ የጠቀመኝ ባሳለፍኩት ጉዞ ውስጥ አሁን ባለሁበት ህይወት ውስጥ በመውደቅ በመነሳት በተለያዩ በጎም ክፉም በሚባሉ የህይወት ገጽታዎች ውስጥ እንድቆም እንድጸና ከአገልግሎቴ ከጥሬ ከክርስትና ከህይወቴ እንዳልወጣ እንደ መልህቅ የያዘኝ አንዱ መሰረታዊ የሆነ መንፈሳዊ መርህ ነውና፣ ፕሊስ ወገኖች ይህንን ሜሴጅ የምትሰሙ ደጋግማችሁ ስሙት፣ ደጋግማችሁ አዳምጡት፣ ደጋግማችሁ ሜዲቴት አድርጉ፣ ፕራክቲስ አድርጉት። ሁልጊዜ ፕራክቲስ ሜክስ ፐርፌክሽን አይደለ እንዴ? አንድን ነገር ፐርፌክት እንዲሆን የሚያደርግልን ፕራክቲስ ማድረጋችን ነው። ስለዚህ ስልጣናችንንም ፐርፌክትሊ መጠቀም የምንችለው ስንለማመደው ነውና ፕሊስ እንድታደርጉት እመክራችኋለሁ። ደጋግማችሁ መልእክቱን እንድትሰሙት አሳስባችኋለሁ። ኢየሱስ ክርስቶስ ጌታ ነው። እናንተ ከዚህ ቃል የተነሳ የተባረካችሁ ናችሁ። ኢየሱስ ጌታ ነው። ፕሬዝ ጋድ። አሜን። ሻሎም ሻሎም። በመልእክቱ እንደተባረኩ እናምናለን። ለቻናሉ አዲስ ከሆኑ ሰብስክራይብ በማድረግ የደወል ምልክቷን ተጭነው ኦል የሚለውን ይንኩ። እንዲሁም መልእክቱን ለሌሎች ሼር ማድረግ፣ ላይክ ማድረግ፣ ኮሜንት ማድረግ አይርሱ። በክርስቶስ ኢየሱስ ተባርከዋል።